ይሄ መጽሐፍ ሶስት ክፍል እንዲኖረው አድርገን የጻፍኩት። አንደኛው የመጀመሪያው ክፍል የመሃል ሀገር ፖለቲካ ወይም የሸዋ ፖለቲካ የሚል አለው። ኢትዮጵያ እንድትቀጥል ከተፈለገ ኢትዮጵያ የማን ናት የሚለው መጽሐፍ ይመለሳለው። ለመሆኑ ሃ እንዴት ናት አለኝ። እስቲ አንተ ለመሆኑ ሃ እንዴት ናት አለኝ። ደህና ናት አልኩት። አንዳንዱ ወራሪ፣ አንዳንዱ አገር አጥፊ፣ አንዳንዱ ተስፋፊ ይላል የኢትዮጵያ ፖለቲካ። እሬቼ ሴጣን ነው አይደል አለኝ። አዎ የሴጣን ነው አልኩት። የሴጣን ነው እውነተኛ ነው? አዎ እውነተኛ ነው የሴጣን ነው አልኩት። ህገ መንግስቱ ላይ ምንድን ነው የሚለው? ኦሮሚያ ከፊንፊኔ ላይ ልዩ ጥቅም አላት። ቆይ ግን ኦሮሞ ለምንድን ነው ታዲያ ሴጣን አምልኮ ካልሆነ እንጨት ቂቤ የሚገባው አለኝ። አይ ቫርኒሽ አይመቸውም ማለት። ሁለተኛ ያሉት ድርሳነ የምኒልክ ዜና ማዋል የድርሳነ ራጉኤል ግልባጭ። ፊንፊኔ የሚባል ቃል የለም አፋን ኦሮሞ ውስጥ የለም ነው ያሉት። ቃል በቃል በአማራ ፕሮፌሽናል ዩኒየን ስም የተጻፈና ያ ሰበኮ ኦሮሞም ስለ ራሱ ተማክቶ መልስ እንዲሰጥበት አላደረገም። አበሻም ስለ ራሱ ተማክቶ መልስ እንዲሰጥበት አላደረገም። ከዚህ የተነሳ ሌሎች ብሔሮችም እየተወዛገቡ ታሪክ በዚህ ደረጃ አለ። አድሏዊ ነው ማለት ምን ማለት ነው? የኢትዮጵያ ታሪክ አድሏዊ ነው ማለት የሰሜኑ ብቻ ነው የሚያትተው። እኔ ተማሪ ያለው ከዚህ በፊትም እዚህ መድረክ ላይ ነግሬያቸዋለሁ። ኢትዮጵያን ሂስትሪ በ1980 አካባቢ ነው የተማርኩት። ዲ ነው የመጣሁት። ምክንያቱም በጣም አድሏዊ ከመሆኑ የተነሳ በዚያ ጊዜ እንኳን ምን ያህል እንደሚሰማኝ እታወቃለሁ። ስለዚህ የእንቅልፍ መውሰጃ ኪኒኒ አድርገን ትራስር አድርገን ነው ልንተኛ ስንል 3:30 ላይብረሪ ሲዘጋ ከትራስር ይህን የሚያክል ቮሊዩም አንስተን የምናነበው አሉ ጓደኞቼ እዚህ ያውቃሉ። እነሱም እንደዚህ ያደርጋሉ። እነሱ እንዲህ ያላመጡ ይሆናል። ስለዚህ ከዚያ ጊዜ ጀምሮ የኢትዮጵያ ታሪክ አድሏዊ እንደሆነ ለእኔ ይገባኛል። አድሏዊ አይደለም የሚል ደግሞ ሊሞግተኝ ይችላል፣ በምርምርም በሀሳብም ደረጃ። ሶስተኛው ብሶታዊ ነው። ከሰሜኑ ውጭ የደቡቡ የኢትዮጵያ ህዝቦች ኦሮሞን ጨምሮ ስለ ብሶት ነው የሚያወሩ። የእኔ ታሪክ አልተካተተም፣ የኔካ ታሪክ በኢትዮጵያ እንዲካተት ማን መጥቶ እንዲካተት ያደርግላቸዋል? እናንተ ኦሮሞዎችም ታሪካችሁን በኢትዮጵያ ታሪክ ውስጥ እንዲካተት ምን ሰራችሁ? እስከ መጨረሻ እኔ እስከማውቀው ድረስ የከፍተኛ ትምህርት ተቋማት መምህራን እዚህ ውስጥ አላችሁ። አምና የከፍተኛ ትምህርት ተቋም ከሪኩለም ተዘጋጅቶ ለአራት ዓመት ሲሆን ሂስትሪ ኢትዮጵያን ሂስትሪ ከሪኩለሙ ተዘጋጅቶ ለዩኒቨርሲቲዎች ከተሰጠ በኋላ በመሀል እንድናቆም ተገደደ። ስለዚህ የኢትዮጵያ ታሪክ አልጠራ መቅደሙ ላይ ነው ያለ። ከዚህ በመነሳት ይሄ መጽሐፍ ሶስት ክፍል እንዲኖረው አድርገን የጻፍኩት። አንደኛው የመጀመሪያው ክፍል የመሃል ሀገር ፖለቲካ ወይም የሸዋ ፖለቲካ የሚል አለው። ይሄን ያነሳውበት ምክንያት አለኝ። አሁን ባለው ገዢ ፓርቲ አስተሳሰብ እና በሱ ዙሪያ ባሉት አስተሳሰብ የመሃል ሀገር ፖለቲካ ወይም የሸዋ ፖለቲካ አይነት አንድምታ ያለውን እንፈልጋለን የሚል ሀሳብ አለ። ምን ማለት ነው? ኢትዮጵያ ሲዘውሯት የነበረው በሁለተኛው የአክሱም ስርወ መንግስት ውስጥ
ሸዌዎች ናቸው ተብሎ ስለሚታሰብ ናቸው አላልኩም ተብሎ ስለሚታሰብ ሻዚ መዝ ተጉለት ዙሪያ ያሉ ማለት የነሱ ታሪክ ነው በብዛት የተጻፈውና እንደዚህ ይባላል። እኔ እንዳየሁት የመጀመሪያው የአክሱም ስርወ መንግስት ወይ ዳይናስቲ የመሃል ሀገር አይደለም የሰሜን ነው አክሱምን ማለት ስለሚያደርግ። ሁለተኛው ኢትዮጵያ ውስጥ ያለው ዳይናስቲ የነበረው የዛጉዌ ዳይናስቲ ነው። የመጀመሪያው አሳታፊ አይደለም ለኔ ዛጉዌ ሪሌቲቭሊ ዳጉዌ ዳይናስቲ አሳታፊ ነው። ሁለተኛው አክሱም ዳይናስቲ ደግሞ እሱም አሳታፊ አይደለም። እንዴት ነው ብትሉ ንጉስ ነው ንጉስ ደግሞ ንግስና የሚተላለፈው በወንዱ ልጅ በኩል በሴቷ አይተላለፍ በጋብቻም አይተላለፍ። ስለዚህ አንዱ እኔ ልጅ ከወለድኩ ንጉስ ከሆንኩ የኔ ልጅ ወንድ ከሆነ ለሱ የትኛው ልጅ እንደሆነ ደግሞ የሚመርጥ አካል አለ መጽሐፍ ውስጥ ታገኛላችሁ። ሶ ምንድነው ያልኩት እኔ ኢትዮጵያ እንድትቀጥል ከተፈለገ ኢትዮጵያ የማን ናት በሚለው መጽሐፍ ይመለሳለው። የሁላችንም እንድትሆን ከተፈለገ የሁሉ ፍላጎትና ፈቃድ ይሁንታ ያገኘ ታሪክ ፖለቲካ ኢኮኖሚ ኢትዮጵያን ያስቀጥላል። ሁለተኛ በሸዋ ፖለቲካ ወይም ማህል አገር ፖለቲካ ውስጥ ነገስታት ወደ አፍራ ምናምን ነገስታት ሲመሩ የነበረው የደቡቡን በጎ ፈቃድ ሳያገኙ ስንዝር መሬት አልተላመዱ። ስለዚህ ምን አደረጉ? በጋብቻ ተዛመዱ፣ በጦርነት ተዛመዱ። በዛን ዘመን የነበሩት በመካከለኛ ክፍለ ዘመን ውስጥ ደዋሮ ፈተጋር ይፋት የሚባሉ አዳል ዘይላ የሚባሉ በዚህ በደቡብ በኩል በዚህ ደግሞ ዳሞት የሚባሉ ነበሩ። እነዚህ ሁሉ በጋብቻ የተያዙት በሃይማኖት የተያዙት። ስለዚህ እነዚህ በጎ ፈቃዶች እስከሌሉ ድረስ የሸዋ ፖለቲካ አልተሳካም። ተሳካ ይባላል እንጂ አልተሳካም። ከጦርነት ያረፈ ንጉስ አላዩ ንስካታ ነው ድረስ። ሶስተኛ አንዳንዱ ወራሪ አንዳንዱ አገር አጥፊ አንዳንዱ ተስፋፊ ይላል የኢትዮጵያ ፖለቲካ። የግራኝ አህመድን ወራራ ይለው ለሎች ነገስታት ለሎች ሲወጉ መሬት ሲያስለቅቁ ወራራ አልነበረም እንዴ? ሱም መስተካከል አለበት። ኦሮሞ ደግሞ ተስፋፊ ይለው ወዴት ነው የሚስፋፋው? የት ነበር? ወዴት ነው ተገፍቶ ነው የመጣው? የታሪክ አዋቂዎች ለዚህ መልስ እንዲኖራቸው ፈልጋለሁ። እንግዲህ ይሄ የመጀመሪያው ክፍል ነው። ሁለተኛው ክፍል እነዚያ 10 መጽሐፍት ሲተቹ የመጀመሪያው በረራ ቀዳሚት አዲስ አበባ ነው ያለው ሰው አላማው ምን ነበረ? የመጽሐፉ ይዘት ምን ነበረ? መጨረሻ ላይ የሰጠው ድምዳሜ ምን ነበረ የሚለው እዛ ላይ ተነሳው። አላማውን ሰውየው ራሱ ገልጦታል። እንዲህ ብሎ መጽሐፉን ገዝታቸዋሉ እንዲህ ብሎ ገልጦታል። በኢትዮጵያ የሚኒስትሮች ምክር ቤት ረቂቅ አዋጅ ህገ መንግስቱ ላይ ያለው አዲስ አበባ ላይ ፊፍ ኦሮሚያ ልዩ ተጠቃሚ ናት የሚለውን ዝርዝር መመሪያ ለማውጣት ሚኒስትሮች ምክር ቤት ስብሰባ ተቀምጧል በሚል ጩኸት የተነሳ ህገ መንግስቱ ላይ ምን እንደሚለው ኦሮሚያ ከፊፍኔ ላይ ልዩ ተቀማላት የሚል
እሱን የሚኒስትሮች ምክር ቤት ስብሰባ ተቀምጦ ረቂቅ አዋጁን ለማስወሰን ሲጀምር መጽሐፍቶች ጩኸቶች ጀመሩ። ዓላማዬ የእሱ መልስ ለመስጠት ነው አለ ጸሐፊ ነው ያለው ነው ያለው። ሁለተኛው ጸሐፊ አምባ አማራ ፕሮፌሽናል ዩኒየንም ይሄንኑ ነው ያለው። ሶስተኛው ጸሐፊ ማነወራሪ ማንስ ተወራሪ ያለው ይሄንኑ አለ። ይሄ የሚያሳዝነውን ያሳዝናል፣ የሚያስከፋውን ያስከፋል፣ የሚያስደስተውን ያስደስታል። እነኔ አይነት ጸሐፊ ደግሞ በመረጃ ይዞ ይሞግታል። ስለዚህ ዓላማ ለእኔ ፊንፊኔ ኦሮሚያ ከፊንፊኔ ልዩ ተጠቃሚ ነው የሚለው እኔ መልስ አልሰጥም፣ ማናችንም አልሰጥም ተብሎ ያለቀ ስለሆነ ፖለቲካ ነው መልስ የሚሰጠው። ስለዚህ የኔ ዓላማ በዚህ መጽሐፍ ውስጥ የአዲስ አበባ ሸገር ፊንፊኔ የልዩ መብት ተጠቃሚነት ወይም የባለቤትነት መብት ተከራካሪ አይደለሁም ለማስመለስ አቅሳው። እኔ ግን ፊንፊኔ አዲስ አበባ ሸገር በረራ አይደለችም፣ በረራ ቦታ ይላል። ይቺ በረራ ነበረች ወይ? አዎ ነበረች፣ በዚያን ዘመን ነበረች። የታሪክ ሰነዶች የሚያሳዩት አንደኛው ፍራማውሮ መነሻ ለማናችንም የሚሆን ሪላብል ሪሶርስ፣ ሁለተኛ አሌክሳንድሮ ዞርሲ ኢጅፕት ኖቪሉ ካርታ ነው፣ ሶስተኛ ከምንም በላይ ሪላብል ተብሎ በዓለም አቀፍም በአገር ውስጥ ጸሐፍትን ተቀባይነት ያገኘው የፉቱሃ ለመሻ መጽሐፍ አረፋቂ የጻፈው The Conquest of Abyssinia። ስለዚህ እነዚህ የበረራን ትክክለኛ ቦታ መገኛዋን በግልጽ ያስረዳል። ታዲያ እነዚያ ጸሐፍቶን ምን ለማለት ፈልገው ነው በረራን አዲስ አበባ ናት ያሉት ካላችሁ፣ ያን ልዩ ተጠቃሚነት መብቱ ለኦሮሚያ እንዳይሰጥ ለመከላከል መልሱ ይሁ። እንዴት አደረጉ? እንግዲህ እኔ ታሪክ ውስጥ መጽሐፍ ውስጥ ስላለው ነግራችሁ፣ መናገሻ ኮሎቦ ኦሮሞ ኮሎቦ ይላል፣ መናገሻ ተራራ አምባ ነገስት የሚል መላምትን የሰጡት አንድ፣ ሁለተኛ ሳዴ የምትባል ፍራማውሮ ካርታ ውስጥ ስላለው ነው ማውራው፣ ሳዴ የምትባል ከተማ ወጨጫ ናታል ካርታው ላይ ያለች፣ ሶስተኛ እዛው ፍራማውሮ ካርታ ላይ ዶኮ ወንዝ የሚባል አለ። ዶኮ ሪቨር ለሁለት ተከፍሎ ይመጣና አዋሽ ወንዝ ውስጥ ነው የሚገባው። እሱ ከእንጦጦ ጋር ስር የሚፈልቅ ወንዝ ወደ አቃቂ የሚቀላቀል ብለው የኔ ግኝት እነዚህ ሶስቱ ስተት እንደሆኑና በመረጃ መግለጥ ነው። አንደኛ አምባ ነገስት መናገሻ ሳይሆን አምባ ነገስት በመካከለኛ ክፍለ ዘመን ውስጥ በታሪከ ነገስት ውስጥ እነሱ በሚያምኑት መጽሐፉን እንደሚለው ሌሎች ዋቢ መጽሐፍትን አስቀምጬ አምባ ነገስት አምባ ግሸን ወሎ ውስጥ ነው የሚገኘው፣ መናገሻ አለ። የታሪክ ሰነዱን አነብላችኋለሁ ከፈለጋችሁ እናንተ አንብቡ። እዚህ ላይ ምንጩ አንደኛው ዋነኛው እነሱም እራሳቸው የሚያምኑት ታሪከ ነገስት። ታሪከ ነገስትን ለማግኘት ያላደረግኩት ተጋድሎ እና ሼህ ነጋ ዞሯል እና ሙዋከ ነጋ ዞሯል ታሪከ ነገስትን ለመግዛት መጨረሻ ላይ ያገኘሁት። ታሪከ ነገስት ማለት የነገስታት ልጆች እስር ቤት ጋራ ላይ ያለ በገደል የተከበበ ነገስታትን እንዳይቋቋሙ ተደርገው እዛ ላይ ይታሰራሉ። መውጫው አንድ ብቻ ነው። በቤተ መጽሐፍት የተሞላ ብዙ ሪሶርስ ያለው ስፍራ ነው።
አመድ ግራይ ወይም ፕሮፌሰር ላጲሶ እንደሚሉት አመድ ግራጩ ስሙ እንደጻፉት በስሙ እስከ ደመሰሳት ድረስ አምባለገስ የነገስታት ልጆች የመጠበቂያ ላይ ማደጊያ ስፍራ ይሄ እንግዲህ ብዙ የሀገር ውስጥ ጸሐፍት በማስረጃ አስደግፌ ያስቀመጥኩት ያረጋገጡት የነገስታት ልጆች እስር ቤት በኢትዮጵያ ውስጥ እዚያ ዘመን 3 ነበሩ። መጀመሪያ አክሱሚያን እስከ ዛግዌ ድረስ የነበረው ዳይናስቲ ነበረ። እሱ ወደ ትግራይ ውስጥ ነው። ሁለተኛው ይሄኛው ነው። ሶስተኛው ደግሞ ጎንደር አካባቢ እነሱ ሁሉም ቦታዎች አሉ። ዛሬ ሁለተኛው ሳዴ የምትባል ከተማ ናት። አንደኛው ተራራ ነው ያለው። ፍራሞሮ ካርታ ላይ ተራራ አድርጎ አይደለም ያሳየው። ስታደቡት መጻፉን ታገኛላችሁ። የከተማ ምልክት ነው። ይሄ ደግሞ ሳዴ የሚባለው ደቡብ ውስጥ ሶዶ የሚባል ስፍራ በዚያ ዘመን ሶዶ በዚያ አጋጣሚ አንድ ነገር አንሳል በኋላም አነሳል። ይሄን ደብረሳይ ከሚለው ጋር ያይዘው ነው ያቀረቡት። ምናልባት ቦታውን ቶሎ ካገኘሁት ግን አሰለቻቸዋል። ድርሳነ ራጉኤል የተጻፈ የድርሳነ ራጉኤልን መጽሐፍ በኋላ ነግራቸዋለሁ። ደብረ ሳይ ያሉት ሳዴ ግን ሳታይ ወይም ሶዶ ነው። ይህንን ክራፍወርድ እነሱ ዋጋ ያደረጉት አረጋግጦታል። ይህንን የዶክተር ላጲሶ መጽሐፍ ካርታ ላይ ተረጋግጧል። በኢጂፕትስ ኖብሉ ካርታ ላይ ይሄ ተረጋግጧል። ሶስተኛው ዶኮ ሪቨር አሁንም አለ። ጥናቱን ያደረጉት በሶስት አቅጣጫ ነው። አንደኛ ሊትሬቸር ሪቪው ነው፣ ያው መጽሐፍን ነው ሪቪው ያደረጉት። ሁለተኛው ጎግል ያለ ማፕ ነው። ሶስተኛው የመስክ ጉብኝት ነው። እነዚህ ነው ትራይንግሌት ያደረጉት። ዶኮ ሪቨር ከዚህ ካርታ ላይ እንዳገኘሁት ከዚህ ከዶጣ የሚነሳው ከኤክስፕሬስ ዌይ ጫፍ እቺ ትኬት የምንቆርጥባት አካባቢ ከዚያ የሚነሳው አንደኛው ገባ። ሁለተኛው ከኤረድ ተራራ ጀርባ ወዲያኛው በምስራቅ በኩል የሚነሳው ሄዶ ዛሬ ቦኮን የሚል እናንተ ራሳችሁ ጎግል አድርጋችሁ ታገኛላችሁ። በአካል ሄደንም በመስክ ጉብኝት ያረጋገጥበ ይሄንን ቦኮን ሪቨር ካርታው የሚያመለክተው እቺ በረራ የምትባለው ከቦኮን በስተ ምስራቅ ነው የሚለው ካርታው የሚያመለክተው። ቅድም ኮሎኔል ሲያነብ ነበር አንዳንድ ፓርቱ ሲስተር ደነም ስታነብ ነበር አንዳንድ ፓርቱ በረራ የተመሸገች ከተማ ልትሆን የምትችለው ሜዳማ ላይ ሳትሆን ስትቀር ነው፣ ወይም ከፍታ ስፍራ በዙሪያ ከሌለ። ከኤረር በስተ ምዕራብ ያሉት በሙሉ ሜዳማ ናቸው። ስለዚህ እነዚህ መስፈርት አያሟሉ። በረራ እነማን ናቸው የጠቀሷት ካላችሁ፣ በረራ በሊትሬቸራቸው በታሪክ መጽሐፍ ውስጥ የጠቀሱት ከሀገር ውስጥ አንዱ ፕሮፌሰር ላጲሶ በመጽሐፋቸው 6 ጊዜ ነው የጠቀሷት። ከዛ ውጪ ስለ በረራ በሀገር ውስጥ በድሮ ማንም አልጠቀሰም። አዲስ የሚኒስትሮች ምክር ቤት ረቂቅ አዋጅ ለመቋቋም ወይም ለመከላከል
ከተነሱ ውጭ አልተነሳችም። የትኛው ሊትሬቸር ስለበረራ የሀገር ውስጥ አልጻፈ። ዜና መዋዕሎች ላይ የለም፣ ታሪክ ንግስቶች ላይ የለም። እኔም ግራ ገብቶኝ ነበር ሲጀምር ውሸትነት እንዲህ ብዬ ፉትቦል አበሻ በመጽሐፍ ውስጥ 10 ጊዜን ያነሳል ባራራ ብሎ በአረብኛ ስለተጻፈ ጀመረ። ባራራ ዛራራ ብሎ 1 ጊዜ የጻፈ ታደሰ ፕሮፌሰር ታደሰ ታምራት በቸርች ኢን ስቴት መጽሐፍ ውስጥ ንጉስ ላለ አቡነ ተክለ ሃይማኖት የተወለዱበትን ስፍራ ሲገልጥ ዘዞረሬ በምትባል ጸላለሽ ወይም ሰላሌ ስላ እንስት ምንድነው የምትባለው በአማርኛ በፋኖሮ ጸላለሽ በእንግሊዝ በአማርኛ ጸላለሽ አላለ ስላሌ ስላሌ ጋውዛፊስ የምትባል ቦታ እንትሳ ተወለደ ነው። እዛ ብቻ ነው የተጠቀሰው። እነ ተክለ ጻድቅ መኩሪያ የመካከለኛ ዘመን የኢትዮጵያ ከተሞች ብለው የዘረዘሯቸው ውስጥ በረራ አልተጠቀሰችም። የተጠቀሰችው ንቦከን ከተማ፣ ንባልኬ፣ እነገበርጌ የሚባሉ ከተሞች ናቸው። እዚያ ለምን ነበር አልተጠቀሰችም? ምን ብሎ ነው ያለፈው ተክለ ጻድቅ መኩሪያ? ፈጠገር ነው ያላት። ፈጠገር እነዚህ ነገሮች ሰብሰብ ስናረጋቸው እንግዲህ 10 ጊዜ የተጠቀሰችው በፍትሁ አበሻ መጽሐፍ ውስጥ ጂኦግራፊካሊ ሎኬሽኗን የሚያመለክቱ መረጃዎችን ይዞ ነው መጽሐፉ የሚያስቀምጠው። ጂኦግራፊካል ሎኬሽን በዚያን ዘመን የነበረው በአጼ ልብነ ድንግል ዘመን የነበረው የኢትዮጵያን አቀማመጥ ማወቅ ከፈለጋችሁ የፍትሁ አበሻን መጽሐፍ ማንበብ። ስለዚህ ምንድነው ያደረኩት? ፍትሁ አበሻን መጽሐፍ ስጽፍ ካርታ ነው የሳልኩት። እኔም ራሴ ካርታ ሳል ከሌሎች መጽሐፍ ጋር አመሳከርኩና በአካል ሄድኩ። መነሻዬ ደብረ ዘይት ብሾፍቱ አድርጌ ብሾፍቱ ማዕከል ሆኖ ከብሾፍቱ ወደ ሰሜን አቅጣጫ ከኤረር ጀርባ በጨፌ ደወሳ በኩል ጉዞ ጀመረ። ወንዞችን ለመለየት ከዚያ እስከ በሰንዳፋ በኩል እስከ አለልቱ ሄድን። አለልቱ ላይ ኢትሳ የምትባል አቡነ ተክለ ሃይማኖት የትውልድ ስፍራ ገዳም ነው ሄድን። አንድ ወንዝ አይ ያን ወንዝ ለማየት እጅግ ነፍቅ ነበር። ምንድነው የወንዝ ብዬ ስጠይቅ ቀሰም ወንዝ ነው። ቀሰም ዛሬ ቀሰም ነው፣ በዚያን ዘመን በአጼ ልብነ ድንግል ዘመንም ቀሰም ወንዝ ነው። እንዲህ አልኩ ከኔ ጋር ከነበሩ ቲሞች ነገር ስንሄድ በዛኛው ሳይድ ዞር ይሄን ወንዝ ዞሮ አገኛለሁ አሉ። ምክንያቱም ካርታ ውስጥ እያለሁ አሉ። እንዳልኩት በሁለተኛው ቀን ከዚሁ ከብሾፍቱ ተነስተን በጭቋላ ሊበን ጭቋላ በኩል አልፈን የጭቋላ ተራራንም ማየት ስለሚጠበቅብን እቦቹ አድርገን ወደ አረርቲ ሄደ። አረርቲ ማለት ምንጃር ሸንኮራ ውስጥ ያለ የአማራ ክልል ከተማ ወደ ደብረ ብርሃን የሚያሻገር ማለት ነው። የመካከለኛው ዘመን የነገስታት ዋና የትግል ማዕከል የሆነችው አካባቢ ስንሄድ ያገኘ ነው አንዱ ቁንጬ መድኃኔ ዓለም ቤተክርስቲያን ያገኘ ነው የጥንት ቤተክርስቲያን ነው። አለፍ ስንል የንጉሥ ሀገር ቀራኒዮ መድኃኔ ዓለም ቤተክርስቲያን ያገኘ ነው። የንጉሥ ሀገር ቀራኒዮ ቀጥሎ ሰማ ሰንበትን ያገኘ ነው። ጎግል ኤርዝ ማፕ አድርገናል ብያቸዋለሁ።
ባልጨመት ባል ከተማ አገኘናት። ከዛ አልፈን ሲሄድን አራቲን ስናል ከሰሞን እዚህ አካባቢ ያለው ወይ ብለን ስንጠይቅ ካራክቲ አልፋችሁ ትልቁ ድልድይ ተገኛላችሁ። ይሄ በደፍረት ማናወራ አገኘነው ወንዙን ማገኘነው ድልድዩን ማገኘነው የቀሰም ተራራ ፍቶ አለበሻ ይዞረበትን አገኘነው። ወደዚህ ስንመለስ ይሄ ምድር የሸዋ ሱልጣኔት ምድር ነው። የሸዋ ሱልጣኔት የሚባሉት ደግሞ በዚያን ዘመን ወርጂዎች ሀገር ማለት ነው። ይህን ሌሎች የታሪክ ተመራማሪዎች ይነግሯቸዋል። መጽሐፍ ውስጥ አልፎ አልፎ ታገኛላቸው። ግራኒ አህመድ ወደ ተባለው ወደ አበሻ ምድር ከደረሰ በኋላ አንድ ቦታ ሰፍሮ ሂዱና የሚበላ ነገር ፈልጉልን አለ። ከዚያ የጦር አለቃው አህመድ ግራጅ የሚባለው ላከ። ጽሑፉን ይላል ሄዱና ከበረራ በላይ ደረሱ ይላል። አንዱ መረጃ ይሄ ከበረራ በላይ ደረሱ ሲያዩ ሀብታም ከተማ አገኙ። በረራ ቀዳሚት አዲስ አበባ ያለው ሰውዬ ይሄንን አዛብቶ እዚህ ሲያመጣ ማሲን ወንዝ፣ ሰመርማ ወንዝ የሚባሉት እነዚህ በፉቱ አለመሻ መጽሐፍ ውስጥ የተጻፉት እንዳልኳችሁ ጂኦግራፊካል ሎኬሽናቸው በማስቀመጥ ሲያስቀምጥ በረራ ከማሲ በታች ናት። ከማሲ ማሲ ደግሞ ከዚህ ከምንድናት ዱከም ረድ ብላችሁ የምታገኘው ወደ ምሾርቱ አካባቢ አሁን ማሲ ተብላለች የምትጠረቁ በዚያ ጊዜ ግን ተብላለች። እነ ዱከም በዚያ ጊዜ ነበሩ። ስለዚህ ምንላችሁ ፈልጌ ነው ከበረራ በላይ ሰፈሩ ሲ ማሽን አልደረሱ ይላል። አንዱ መረጃ የማሽን ሎኬሽን ካገኘ በረራ ከማሽን በታች ነው። አንዱ ዝቋላ ነው ዝቋላና አዋሻ ተገብ ተከብላለች። ባደረ በክልል ጂኦግራፊካል ተቀምጣለች። ዝቋላና አዋሻ ተገብ ነው። በዚያኛው ምድር ደግሞ በምስራቅ ደግሞ በፈተገር ምድር ነው የሚለው። በሰሜን ማሲ ወንዝ፣ በምዕራብ ዶንጎሪ። እንዴት ታዲያ እዚህ ልትመጣ ትችላለች? እንዴት ፊንፊኔ ላይ ልትሆን ትችላለች? ማሲንም አለ፣ ዶንጎሪም አለ፣ ዝቋላም አለ፣ አዋሽም አለ፣ ፈተገር ምድር ስለዚህ መላእክታቸው አምባ ነገስት መናገሻ ነው የሚለው አንሰራ ሳደይ ወጨጫ ነው የሚለው አንሰራ ዶጎሪ ጋር አቃቂ ወንዝ ነው የሚለው አንሰራ። ለዚህ መርቻ አንዱና ዋንኛው የማሲን ወንዝ ፍላሽ ነው። በረራ ከማሲን በስተደቡብ ወይም ማሲን ከበረራ እስተሰው ሶ እነዚህን ዳታዎች እናቀናጅ የንጉሥ ሀገር ቤተክርስቲያን አግኝተናል። ውሎ ጊዮርጊስ ውስጥ የጥንት ከተማ ቤተክርስቲያን አግኝተናል። ከበረራ በላይ የሚባለውን ስፍራ አግኝተናል። ባይ ዘ ዌይ በዚህ አጋጣሚ ቅድም ሲነበብ የነበረው ዶክተር ክራውፎርድ ከሾፍቱ በ10 ኪሎ ሜትር በምስራቅ በኩል ወይም በግራ በኩል ቦረራ የምትባል ተራራ ከእንግሊዞች የጦርነት ካርታ ላይ አግኝቶ እቺ ልትሆን ትችላለች የሚባለውን በከፍተኛ ንቀት አንኳሾ ይባላል።
ስለዚህ ባንተ ግኝት በረራ የትናት ካላችሁኝ መገኛውን ከነገርኳችሁ በኋላ ፖለቲካውን ነግራችሁና ጨርሳለሁ። እኔን አክብራችሁ ስለመጣችሁ ታገሱ። በግንቦት 1531 ጀርባው ላይ ነው ያለው አህመድ ግራጁ በዝቋላ አሻ ተገብ ተከታዮቹ ያቡኑን ሀብታም ቤተክርስቲያን ዘርፎ ባቃጠሉት በረራ ተብለው በሚጠራ ስፍራ ታሞሳለ የራስ ወሰንዘገድ መልእክተኛ በዊዘራ ዶሊ አቅራቢነት ህመሙ እንዳይታወቅበት በታክቲክ የደንብ ልብሱን ለብሶ ከሽማምንቶቹ ጋር በተቀመጠበት ጉባኤ ላይ ደብዳቤው ለኢማሙ ሰጠ። ከዚያ በኋላ ግንቦት 9/1531 ህመሙ ተሽሎት ኢማም አህመድ ግራጁ ከበረራ በወረብ በኩል አድርጎ በወቅቱ በራስ ወሰንዘገድ ጋር ዳሞታ አካባቢ በነበረው አጼ ልብነ ድንግል ላይ የማሳደድ ዘመቻውን ሊቀጥል ተነሳ። ጠጋ ብላችሁ ካገኛችሁ ካርታ ነው ይሄ ራሱ ካርታ ነው ይራሱ በረራ መገኛው በፎቶግራፎቹ ላይ የቀረቡት የቡሎ ጊዮርጊስ ሜዳማ ስፍራ ከበላዩ ከኤረር ተራራ ምስራቃዊ ትይዩ ዳገታማ ወይም ከፍታማ ስፍራን የተደገፈው የቁንጬ መድኃኔዓለም የንጉስ ሀገር መድኃኔዓለም የቀራኒዮ መድኃኔዓለም አብያተ ክርስቲያናት የቡሎ ጊዮርጊስ ከተማ ጋር ተያይዞ የሚገኘው በ10 ኪሎ ሜትር ሬዲየስ ውስጥ የሚገኘውና ሀብታሙ እንዳለው ከጥንቷ ጥልቅ ከተማ ሀብታሙ ስም ነው። በረራ ቀዳሚት አዲስ አበባ ያለው ሰው ጋር ተያይዞ በሚገኘው እንዳለው ከጥንቷ ጥልቅ ከተማ የዛሬው ባልጭ ከተማ ቲዩ እስከ አረርቲ ከተማ የሚዘልቀው በሰሜን የከሰም ሰንሰለታማ ተራራን የሚታከከው ሜዳማ ስፍራ በጥንቱ የፈጠገር የበረራን መገኛ መስፈርት የሚያማላ ስፍራ መሆኑን ካደረገው ጥናት የሶስትዮሽ ዘዴ መረጃዎች የጽሑፍ መረጃ የአየር ላይ ካርታ የመስክ ጉብኝት ትንተና በመነሳት አጥኚው በርግጠኝነት ያስቀምጣል ይላል። ፖለቲካውን እንምጣ። በረራ የአጼ ዳዊት ከተማ ናት የተባለ አጼ ዳዊት ማለት ደግሞ ከአጼ ልብነ ድንግል በፊት የነበረ ሰው የአጼ ዘርዓ ያዕቆብ አያት ማለት ነው። 1400 አካባቢ ይቺ እንዴት አዲስ አበባ ሆነች ወይም ፍንፍኔ ሆነች ለሚለው ደግሞ ፖለቲካዋ አጼ ምኒልክ የአጼ ዳዊትን ከተማ ለመመስረት ከቦታ ቦታ ሲዘዋወር ነበር ብሎ ነው የጻፉት። እንዴ ሲባል አንድ መነኩሴ ከዝዋይ ሐይቅ ደሴት ታናሿን ክብረ ነገሥት መጽሐፍ አምጥቶ ለአጼ ምኒልክ ሰጠ። በዚያን ሰዓት ወጨጫ ፉሪ እያለ አጼ ምኒልክ ይንከራተት ነበር አሉ ጽሑፉን ያለ መነኩሴ ልክ ጽሑፉን ሲሰጣቸው ታሪከ ነገሥት ነው ያሉት። የአቶችን ከተማ አገኘ ብሎ እንጦጦ ላይ ሰፈሩ ይላል። ትንሽ ቆይቶ የመጽሐፍ ድርሳነ ራጎ ይላል ታሪከ ነገሥት እስከማቆ ድረስ ከጥንት እስከ አጼ በአደ ማርያም ድረስ ነው የሚያነሳው እንጂ እስከ አጼ ልብነ ድንግል አለ መጽሐፉ ከነገሱ አስቀምጬላችኋለሁ። ፖለቲካውን እንደነገራችሁ የንጉሥ ምኒልክ ዜና መዋዕል ጸሐፊ ጸሐፌ ትእዛዝ ገብረ ስላሴ ይሄን ሲሉ
ድርሳነ ራጉኤል ምን ይላል? ኢየሱስ ድርሳነ ራጉኤል ለማግኘት ያልቆፈርኩት ጉድጓድ ይላል። ሌላው መጽሐፍ ከሺ በላይ ከሁለት ሺ በላይ ነው የገዛት። እሱ ግን በስንት ነው ውሃ የገዛት? በስድስት መቶ ብር በቀላሉ ያገኘው ድርሳነ ራጉኤል ከቤተ ክርስቲያን። ድርሳነ ራጉኤል እንዲህ ይላል፣ እመቤታችን ቅድስት ድንግል ማርያም ለአጼ ድንግል በሕልም ታየችው። አንተ አጥፊ ስለሆንክ መንግስትን ከአንተ ላይ ወስዳለሁ አለችው። ለአባት ለአጼ ናዖድ ስል ግን ከልጆች አንተ እስከዚያ ድረስ ታማኝ ከሆንክ ከልጆች የሚነግስ አይጠፋም አለችው። እኔ መቼ ነው የምሞተው? የት ነው የምሞተው ብሎ ወረባብሽ ንገሪኝ ብሎ ሲያለቃቅስ መጽሐፍ ነው ቅዱስ ራጉኤል መልአኩ ቅዱስ ራጉኤል ይነግርሃል ብላ ሄደች። እሱ ከዚያ ሶስት ጊዜ ቅዱስ ራጉኤል መልአኩ ቅዱስ ራጉኤል በህልም ነገረው እንዲህ ብሎ ካንተ በኋላ የምትባል ከተማ ትኖራለች፣ ምን የሚባል ንጉስ ይነግሳል። በልጅ ልጆች እንጦጦ ምኒልክ ይህን ታሪክ ይህን የታሪክ ድርቶ ነው ታሪክ ብለን ይዘን እንጓዝ። ይሄ መጽሐፍ ሪቪው አድርጎ የጻፈው ወይም ያሳተመው ተስፋ ገብረ ስላሴ ዘብሔር ብሉታል ታቦታላችሁ። የምኒልክን ዜና ማዋል የጻፈው ጸሐፌ ትእዛዝ ገብረ ስላሴ ነው። ፕሮፌሰር ላብሶ ይላል ሁለት ነገር ነው። ድርሳነ ራጉኤል የተጻፈው ከግራኝ አህመድ ወረራ በኋላ የኦሮሞ ኤክስፓንሽን ስለመጣ ታሪክ ቁጭ ብሎ ለመጻፍ ስለተቸገረው እና የታሪክ ቅደም ተከተሉ ስለተዛባ እሱን ለማስተካከል በኋላ ላይ የጻፉት ነው አሉ። እኔ አላልኩ ፕሮፌሰር ጠርሶ እኔ የተመራማሪውን ቃል በቃል ከነማስረጃ ነው። ሁለተኛ ያሉት ድርሳነ ራጉኤል የምኒልክ ዜና ማዋል የድርሳነ ራጉኤል ግልባጭ ሰው ምትገምታላችሁ? እኔስ መጽሐፉን ያነበብኩት እናንተ እዛ ሆናችሁ ምትገምታላችሁ? ማን የጻፈው? በኋላ ላይ የተጻፈው ያለው የእሱ ግልባጭ ነው የተባለ ምኒልክ ሲነግስ ነው ከዝዋይ ደሴት መጣ የተባለው። እኔ ደግሞ አንድ ነገር ልንገራችሁ፣ ታሪከ ነገሥት እስከ አጼ በዓለ ማርያም ብቻ ነው። ከዚያ በኋላ የተነሱ ነገሥታት ዜና መዋዕላቸው ብቻ ነው እንጂ የነበረው ታሪከ ነገሥት ውስጥ ስራቸው አልተካተተም። ሱሪ ምንድን ነው? ይሄ የተመበረከ ነው ማለት ነው። ይሄን እውነት እኔ ግምት ነው አልደመደምኩም፣ ጸሐፌ ትእዛዝ ገብረ ስላሴ ድርሳነ ሚካኤልን ድርሳነ ራጉኤልን አልጻፈም ብዬ አላም። ለማ ለአጼ ልብነ ድንግል በ15 ምናምን ላይ የነበረው ሰውዬ በህልም ማርያም የተገለጠችለትን በምኒልክ ዘመን አልተጻፈም እያለ ምክንያቱም ማስረጃዬ የአብያተ ክርስቲያናት ሰነዶች በሙሉ በግራኝ አህመድ ወረራ ጊዜ ወድሞ አንድም አልቀረ። እንዴት ዝዋይ ደሴት ላይ ተገኘ? እንዴት ተገኘ?
እንደሆነች ያሳያል። ፍቷለም ሸመጻፍ ማንበብ ትችላላችሁ። ሳሌ እንደባሏ መጀመሪያ ለኔ ተደመሰሰችው ብለው አሌክስ ዶክተር ክራፎርድ ያስቀመጠው አንዷ እሷ ናት። እንግዲህ በዚህ ታሪክ እኔ አልወለበድም እና ትልትወለበድም ትችላላችሁ። የኢትዮጵያ ታሪክ አወዛጋቢ ነው ያልኩት አልወለዋቢ ነው ያልኩት በዚህ ነው። እናንተ ዛሬ እዚህ የተገኛችሁ ሌላ ፍራችሁ የመጣችሁ ነገር ጻፉን የምታነቡ ሌሎች እንዲያነቡ የምታደርጉት ሚዲያም እዚህ ያላችሁ አንድ እውነት ልንገራችሁ። የኢትዮጵያ ታሪክ ስም አልጠራ ድረስ ኢትዮጵያ ሰላም አታገኝም። እኔ ድርሻዬን ተወጥቻለሁ። ለታሪክ ተመራማሪዎች ይኸው አስረክቤያለሁ። ተቹት፣ እውነት ከሌለበት እንቀፉት፣ ማስረጃው ትክክል ካልሆነ እንቀፉት። እኔ መነሻ የቀረብኩት ይሄ መነሻ ደግሞ ለአንትሮፖሎጂስቶችም ለአርኪኦሎጂስቶችም ሊሆን ይችላል። በረራ ግን ፊንፊንቲ ላይ እንዳለች ልገልጥላችሁ እፈልጋለሁ። ፖለቲካው አንዱ ሁለተኛ ፖለቲካዋ ፊንፊኔ የምትባል ስም በአፋን ኦሮሞ ውስጥ የለም ማለት አያሳፍርም? ፊንፊኔ የሚባል ቃል የለም አፋን ኦሮሞ ውስጥ የለም ነው ያሉት። ቃል በቃል በአማራ ፕሮፌሽናል ዩኒየን ስም የተጻፈና የእሱ ኮፒ ከማስፋት በስተቀር የሆነው በረራ ቀዳሚ አዲስ አበባ ብሎ የጻፈው ሰው 500 ምናምን ገጽ ቀደም የተነበቡ የዛኛው ኮፒ ነው። ምናልባት አንድ ሰው ጽፎ ሊሆን ይችላል ወይም ወንድማማቾች ጽፎ ሊሆን ይችላል እያስባለ ግን ሚቆጭ በአማራ ፕሮፌሽናል ዩኒየን ስም ያዘው መውጣት ነው። ፊንፊኔ በአፋን ኦሮሞ አትታወቅ። ከዚያ ምን እንዳልኩት ታውቃላችሁ? አማርኛን የፈጠረው ማን ነው? አማርኛን የፈጠሩት ባለቤቶች አማርኛ ውስጥ ፊንፊኔ የፊንፊኔ ስራዋ ቃል አማርኛ ከሆነ ሌላ ቃል ይፍጠሩበታል። ፍጠሩ እስኪ በአማርኛ ፊንፊኔ። እኔ በአፋን ኦሮሞ መፍጠር ይችላል ፊንፊኔ ፊኒኔ ፊኒንቴ ፊኒንፈቴ ላለ በአፋን ኦሮሞ በአማርኛ ሲፈጠሩበት ፍጠሩበት የለ። ሁለተኛ ሸገር ማለት ፖለቲካዋ በአፋን ኦሮሞ የለም። ሸጋ ሀገር ማለት ነው አሉ። ሸጋ የትኛው አገር ሲሆን ሸጋ የትኛው ስራው አቃል ኦሮሞን ሰላሌ ሸጌ ይላል። ሸጌ ይላል ይሄ ለጾታ ለወንድ የጾታ ሸጌ ነው የሚሰጠው። ለሴትዮዋ ሸጊቱ ነው የሚለው። ሀረር ስትሄዱ ደግሞ ሀረርጌው ስትሄዱ ሸጎዬ አለ። ሸጎዬ ማለት ሸጎዬ ማለት ሸጎዬ። ይሄን መፍጠር እንችላለን። በሸጋ ሁለተኛ እዚሁ ፖለቲካ ውስጥ በኦሮሞዎች ዲክሽነሪ ውስጥ ፊንፊኔ የምትባል የለችም ማለት። ይሄን የጻፈው ሰው እዚሁ አዲስ አበባ ዩኒቨርሲቲ የፕሮፌሰር ተሰማ ታ ተማሪ የነበረ እዚሁ ሲያስተምር የነበረ ከሱ ጋር የዚሁ ፕሮፌሰር ተሰማ ታ ተማሪ የሆነ ዶክተር ግርማ ገመዳ የሚባል ፊንፊኔ ኢዝ ኖት አዲስ አበባ ማን ነው በረራ ኢዝ ኖት አዲስ አበባ ብሎ መልስ ሰጠ። እሱን አርቲክል አገኘውና ነበርኩ እንዲህ ያለ አማተር ጸሐፊዎች አማተር ተመራማሪዎች የታሪክ ምርምርና ስነምግባር የሚያውቁት የጻፉት አለና እንዲህ ያለ ፊንፊኔ በኦሮሞ ዲክሽነሪ ውስጥ የለም ማለት አማተርነታቸውን ያሳያል። ምክንያቱም ተመራማሪ እኔ አልደረስኩበትም እኔ እስከማውቀው ድረስ
ይላል እንጂ የለም አይደል። የኦጎ ኢብሳንታማን ዲክሽነሪ አላነበቡ ማለት ነው አለ። ኦጎ ኢብሳንታማን ዲክሽነሪ ውስጥ እንደሌለ ከመጠቁማን ተቀምጣለች። ስለዚህ ታሪክን ስንጽፍ አሟጠን ማመን አለብን። ከሌለ ደግሞ አለመስኩበት ይላል። እነዚህ መረጃዎች ፖለቲካዋን ውድቅ ያደርጋሉ። ፊንፊኔ በስራው ቃል አንብቦ ውስጣለች፣ በዲክሽነሪ አለች። ከምኒልክ ዘመን በፊት በ18ኛው ምናምን ውስጥ ዚዩስ መጽሐፍ ውስጥ አለ። ኤግዛክት ጊዜውን አላስታውስም። የሚሽነሪ ተጓዦች ፊንፊኔ በጉዞ ማስታወሻቸው ላይ አስፍረዋል። ሌላው ጥቁት ስለ አባሙዳ ይቺ ፊንፊኔ ምድር የአባሙዳ ምድር እንደሆነች እሱ ነው ድርቢ የሚያነሱትን ነው ወደው ሲሉ የነበሩትን እሱን እኔ መልሳት ታሪክ አለ። እኔ የኔ ያለው ፊንፊኔ አዲስ አበባ ሸገር በረራ አይደለችም። በረራ ምሽግ መገኛ ፈጠገር ምድር ነው። እኔ ይህንም ማውጣት ባለቤትነት አለ ማለት ነው። ነገር የምመጣው ኢትዮጵያ የማመ የሚለው ትንሽ ይመጣል። እንግዲህ ካርታዎቹ አሉ። እዚህ ኤሲዲ ስላጣን እኛ አላወቅንም። በቪዲዮ አዘጋጅተን ነበር መሳያችሁ ነበር። እኔ መጽሐፍ ውስጥ አለ። ፈርዝ ማወቅ የሚፈልጉ ቪዲዮንም ፎቶዎቹን ብዙ ፎቶዎች አሉ በመስኩ ላይ። መጽሐፍቶች ደግሞ ዋጋቸው ሁሉ እነዚህ ጅምለ መወያየት ከሚፈልግ የበለጠ መረጃ ከሚፈልጋ ማውራት እንችላለን። እዚህ ስፍራ ይመጣሉ ብለን ያሰብናቸው የታሪክ ባለሙያዎች አሉ። አቶ ታምሮ ዋኒ ነው ባልተመቻቸው አንዱ። የፎልክሎር ጸሐፊ ዶክተር አሰፋ ተፈራ ነበረ። እሱን አለመምጣቱ የወቁት ሰዓት ላይ ነው። እንዴት እንደሆነ አላውቅም። ሌሎች የመንግስት ባለስልጣናት ይመጣሉ ብለን አስበን ነበር። እስከ ትላንት ማታ ድረስ ድረስ አልቻሉ። አንድ መንግስት ወክሏል መጣ ኮሎኔል ወቁ። እንደዚያ እንዳታስቡ የስራ ባልደረባችን ነው። ገና ከአሜሪካ ስለመጣ እዚህ ፒኤችዲ የተማረ ነው አሜሪካ ነው። እዚህ መጥቶ የክብር እንግዳችን ሆኖ ንግግር በማድረጉ ደስ ብሎኛል። እግዚአብሔር ይባርክ። እናንተንም እኔን አክብራችሁ እዚህ በመገኘታችሁ እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። እኔ መጽሐፉ መመረቁና መነበብ መቻሉ መተቸት መቻሉ ነው እኔ የማምንበትን እኔ ዋና ዓላማዬ እሱ ነው። ስለዚህ መጽሐፉ እንዲነበብ እንዲተች፣ ስህተት ካለው እንዲነቀፍ ነው የምፈልገው። ይህንን በዙሪያ የተባሉት አካባቢ ይህንን ማድረግ ትችላላችሁ። ሚዲያዎችም ብትችሉ ይህን ስራ ስትሰሩ ወደ ማስታወቂያ ስታወጡ ይሄ መጽሐፍ ለትችት የቀረበ የመነሻ መጽሐፍ መሆኑን ብቻ እንድትገልጡልኝ ፈልጋለሁ። ስለ ሁሉም ታንክ ዩ ማለት ፈልጋለሁ። ዲጄ ያሬድ እዚህ መጥቷል መሰለኝ። ኋላ ቁጭ ብሏል። ናስቲ እኔ አደረግኳቸው አንተ እስቲ ፈታ አረጋቸው።
ይገርታ ማስተር ሰረሞኒ የፕሮግራሙ አካል አርፍዶ ስለመጣ ነው ከፕሮግራሙ ሰረዘነ ነበር ግን መምጣቱን ስለያየው ነው አፋን ወንድበት ደሞ አማርፋንበት እዚ ፍንፍኔ ተወልዶ አድጎ በቀደም ለታ በቴሌቪዥን ፍንፍኔ አማርኛ እንደቻል ከዚ ተወልደ አድገ ሲል ውሸታቸው ነው ሲል ውሸት እሱ ውሸታቸው ነው ሲል ትንሿ ልጄ አራተኛ ልጄ አጠገቤ ነበረች ዞር ብዬ ሳት አፍራ ሮጣ ሄደች አፋን ኦሮሞ ለመናገር በጣም ትፈራለች እሱ እዚህ ተወልዶ አድጎ ሰነ ከምት ወልደ ተወልደ አድጎ ልጄ ረ ባለ እንኳን ደህና ቆየኝ ደስ ብሎኛል ታንክ ዩ የበረራ ሲባል መጀመሪያ ወደ ሆንግ ኮንግ መስሎኝ አካዚዮን እንደው ዛሬ በጣም ደስ ብሎኛል እሱ መጻፍ በማስመረቁ አጎቴ ነው እና በቃ ደስ ብሎናል እንደዚህ ያው እኛ ፋሚሊ ውስጥ ብዙ የጥበብ ሰዎች አሉ ማለት ነው ግን እኔ የሚገርመው ማንበብ ብዙ አይደለሁም ብዙ ጊዜ ሆቴል ራሱ ገብቼ ምግብ ሜኑ ሲመጣልኝ ማንበብ በጣም ደካማ ስለሆንኩ ምን ምን እንዳለ ባፍ ነገረኝ ነው አስተናጋጁ ትምህርት ቤት ሆኜ እንቅልፍ ይዞኛል አንድ ጊዜና እንቅልፍ ተኝቼ ይቻላል አስተማሪ መጣና ተነሳልኝ ብድጋል እዚህ ክፍልና አለኝ ለመሆኑ እስቲ ምንድነው እያስተማርኩ የነበረው ሲለኝ ትምህርት አልኩት ከዛ ስለ ምንድነው ያስተማርኩት ታውቃለህ አለኝ እንዴ ባክ ለምን እመጣለሁ ለማወቅ አይደል እንዴ መጣሁት አልኩት ለመሆኑ ሀ እንዴት ናት አለኝ እስቲ አንተ ለመሆኑ ሀ እንዴት ናት አለኝ ደህና ናት አልኩት እና አንዳንድ ሰው በጣም አንተ አንዴ ጠየቀኝ ሬቻ ሰይዳት በሰይጣን ምን እንደምታምነው እንዴት አልኩት ሬቻ ሰይጣን ነው አይደል አለኝ አሁን የሰይጣን ነው አልኩት የሰይጣን ማውነተኛ ነው አሁን ማውነተኛ ነው የሰይጣን ነው አልኩት ሂድ ውሸታም የመስጋና ቀን አይደል አለኝ ካወቅ ታዲያ ለምን ሳትይ ተበላብኛ አልኩት አውቀተኛ ለካን ክፍዘት ነው እዛ ቆይ ግን ኦሮሞ ለምንድነው ታዲያ ሰይጣን አምልኮ ካልሆነ እንጨት ቂቤ የሚቀባው ልጅ አይ ፋርሚሽ አይመቸውም ማለት ማንም ሰው የራሱ የማመን መብት አለው እኔ ከፈለግኩ አይደለም በእንጨት ቂቤ መቀባት ብረትም መቀባት እችላለሁ ቂቤ ካለ ደግሞ እውነተኛ ዛፉ በጣም ቂቤ ቢቀባ ኖሮ እስካሁን ኮሌስትሮል ይዘው ነበር ቅባት በዝቶበት እና አንድ ግጥም አነብላችኋለሁ ወደ ሎቶ ኮስ ይፈልይሳ መተዱንሳ ጨልሱ ጀራ ጀልከበ ባቂ ገለተ ማስክሪፕቶ ኮሌክሽን ፍት ያማከና ማሪሱ ፍቴቹ ነው ያ ሰበኮ ጀለም ገለተውሚ አርፍዶ ስለመጣ መከራት ነበርበት እሺ ከዚህ በመቀጠል ዶክተር ተፈሪን እንግና መሰግናለን ትምህርት ቤት ይገባውን ይመስለኝ ሆነ ወቃጭ እነዚህ አይነት ታሪኮችን ብዙ ጊዜ ለክርክር ነው የሚነሱት እንጂ እውነታው ምንድነው ጭብጣ ሳው ሴቱ ጋር ያለው የሚለው አይነሳም ብዙ ጊዜና ዛሬ በእውነቱ ማለት እኔ በጣም ደስ ያለኝ ደስ ብሏችኋል እናንተ ጥሩ መረጃ አግኝታችኋል